ባለፈው ክፍል ላይ እንደ አውሮፓውያን አቆጣጠር በ1981 ዓመተ ምህረት አሜሪካን ኤርላይንስ ከገጠማቸው ኪሳራ በኋላ የቦርድ ሜምበሮች ተሰብስበው መፍትሄ እየፈለጉ ነበር። ከዛ ከመካከላቸው አንዱ ተነስተ ኤርፓስ ካርድን በተመለከተ አይዲያ ሰጣቸው። ቀጥሎም አየር መንገዱ ይሄንን ሐሳብ እንደ መፍትሄ አይቶት ሁለት ካርዶችን ለደንበኞቹ አቀረበ። እነዚህን ካርዶች ከገዙ ሰዎች መካከል ስቲቨን ሮትስቲን እና ጃክ ብሩም አንዶቹ ነበሩ። ሁለቱ ግለሰቦችም አሜሪካን ኤርላይንስ እነዚህን ካርዶች ለማምጣት ያሰቡበትን ቀን እንዲጸጸቱ ማረጋቸውን በተወሰነ መልኩ አይተናል። በዛሬው ቪዲዮ ደግሞ የተለያዩ መረጃዎችን እንቃኛለን። እስከመጨረሻው አብራችሁን ቆዩ። ጃክ ብሩም አንዳንዴ ለስራ ብሎ ይጓዛል፣ ለመዝናናት እንዲሁም በጣም ሲሊ ለሆኑ ምክንያቶች ይበር ነበር። ምን አገባው የራሱ ካርዶች እስከሆኑ ድረስ እንደፈለገ ይሆናል። እነኚህ ሁለት ግለሰቦች ለአሜሪካን አየር መንገድ ኩባንያ ጊዜ በጣም መጥፎ የተባሉ ሰዎች ነበሩ። በእነዚህ አመታት ውስጥም ስቲቨን ሮትስቲን በጠቅላላ ጉዞዎቹ ወደ 48 ሚሊዮን ኪሎ ሜትር የሚሆን ርቀት በሯል። ጃክ ብሩም ደግሞ የተጓዛቸው ጉዞዎች አጠቃላይ ርቀት ወደ 56 ሚሊዮን ኪሎ ሜትር አካባቢ ነበር። ይህ ማለት እነዚህ ሁለት ሰዎች አጠቃላይ የተጓዙት ርቀት 104 ሚሊዮን ኪሎ ሜትር ነው። በደንብ ግልጽ ሳረግላችሁ ይሄ ርቀት ከምድር እስከ ጨረቃ ደርሶ መልስ 135 ጊዜ ለመጓዝ ይበቃል እና በጣም አስደማሚ ቁጥር ነው። አየር መንገዱም እያንዳንዳቸው በአመት ከአንድ ሚሊዮን ዶላር በላይ ወጪ እንደሚያስወጧቸው ጠቅሷል። በተለይ ደግሞ ቡክ አርገው ካንስል ከሚያረጓቸው ፍላይቶች። ምክንያቱም እነዚህ ቡክ አርገው ካንስል የሚያረጓቸው ቦታዎች ፈርስት ክላስ መቀመጫዎችን ያከስሯቸዋል። ለሌላ ሰው ሊሸጡት ይችሉ ነበር። ያው ግን የፈለገ ቢሆንም በእነሱና በአየር መንገዱ መካከል ያለውን ውል የሚጻረር ወይም የሚያፈርስ ነገር ስላላደረጉ ምንም ማድረግ አይቻልም። ነገሩ በቃ ልክ እንደ ስርቆት ሆኖ ግን በህጋዊ መንገድ ነው። በዚህ ሁኔታም ወደ 20 ዓመት አካባቢ ቆዩ። በአጠቃላይ ስቲቨን እና ጃክ አሜሪካን ኤርላይንስን ከ40 ሚሊዮን ዶላር በላይ ወጪ አስወጥተዋቸዋል። እነዚህን ካርዶች ምን አንቀልቅሎና ያወጣ ነው እስኪሉ ድረስ የአሜሪካን አየር መንገድ ኩባንያ የኤርፓስ ካርዱን ዋጋ በየጊዜው እየጨመሩት ነበር። በመጀመሪያ እንደ አውሮፓውያን አቆጣጠር በ1990 ዓመተ ምህረት ከ250,000 ዶላር ወደ 600,000 ዶላር ከፍ አደረጉት። አሁንም ድጋሜ በ1993 ዓመተ ምህረት ወደ 1 ሚሊዮን ዶላር ከፍ አደረጉት። ከዛ በኋላ ግን ይሄ ሰብስክሪፕሽን ለነሱ ኪሳራ ብቻ እንደሆነ ሲረዱ በ1994 ዓመተ ምህረት አቆሙት። በ2007 ዓመተ ምህረት ደግሞ የአሜሪካን ኤርላይንስ ኩባንያ በድጋሜ ትልቅ የገንዘብ ቀውስ ውስጥ ገቡ። ይህንን ኪሳራና ችግር ለመቀነስም በተቻለ መጠን የሚያወጡትን ወጪ መቀነስ ነበረባቸው። ከዛ ይህንን ጉዳይ የሚከታተልና የሚያጠና አንድ ቡድን ተደራጀ። ደካማ ጎኖችን ለማወቅ አካውንቶቹን ሪቪው የሚያደርግና መዝገቦችን የሚገመግም ቡድን ማለት ነው። እና በሚያጠኑበት ጊዜ ካስገረሟቸው ነገሮች መካከል አንዱ እነዚህ ካርድ ሆልደሮች ላይ የሚወጧቸው ትላልቅ ወጪዎች ናቸው። ቶፕ ላይ ደግሞ ስቲቨን እና ጃክ አሉ። ሌሎች ካርድ ሆልደሮች ለራሱ ቀላል አልነበሩ። ለምሳሌ ማይክ ጆይስ የተባለው አንድ የካርዱ ተጠቃሚ በ25 ቀን ውስጥ ብቻ ወደ ለንደን ደርሶ መልስ 16 ጊዜ በሯል። ለአሜሪካን ኤርላይንስ ትልቁ ችግር እነዚህ ካርድ ሆልደሮች ከሚጠበቀው በላይ መብረራቸው ብቻ አልነበረም። ትልቁ ችግር የነበረው ብዙ በረራዎችን ይዘው ወይም ቡክ አድርገው በመጨረሻው ደቂቃ ላይ ካንስል የሚያደርጉት ነገር ነው። የአየር መንገድ ኩባንያው ባወጣው ሪፖርት መሰረት ስቲቨን የተባለው ግለሰብ ከአራት ዓመት ባነሰ ጊዜ ውስጥ ከ3000 በረራ በላይ ቡክ አድርጓል። ነገር ግን ከነዛ ውስጥ ወደ 2500 በላይ የሚሆኑትን ካንስል አድርጓቸዋል። አትርሱ፣ ቡክ የሚያደርጋቸው ፍላይቶች ፈርስት ክላስ መቀመጫዎች ላይ ነው። እና አብዛኛውን ጊዜ ካንስል የሚደረጉት ፍላይቶች ለድርጅቱ ጊዜ ኪሳራ ናቸው። ጃክ የሚባለውም ልክ እንደ ስቲቨን ነው። እሱም ተመሳሳይ ነገሮችን ነበር የሚያደርገው። እንደውም አንዳንዴ ተከታታይ ፍላይቶችን ያለምንም ትርጉም ይይዛል። እንበልና 10 ሰዓት ላይ ያለውን ፍላይት ቡክ ቢያደርግ ቀጥሎ ያለውን የ12 ሰዓቱን ፍላይትም ቡክ ያደርጋል። ሁለቱም ደግሞ ተመሳሳይ መዳረሻን ያላቸው፣ በቃ 10 ሰዓት ላይ መሄድ ከደበረው 12 ሰዓት ላይ ለመሄድ ማለት ነው። እዚህ ጋር በእርግጠኝነት እነዚህ ሰዎች ካርዶቹን አቢዩዝ እያደረጉ እንደሆነ ማወቅ እንችላለን። ቢሆንም ግን በእነሱና በአየር መንገዱ መካከል ያለውን የውል ስምምነት አልጣሱም። ስለዚህ ጥፋቱ አየር መንገዱ ላይ ነው። በቃ ይሄን ነው ማለት የምንችለው። ነገር ግን አየር መንገዱ ራሳቸውን ካስቀመጡበት መጥፎ ሁኔታ መውጣት ይፈልጉ ነበር። በ2008 ዓመተ ምህረትም ኩባንያው ለስቲቨን ሮትስቲን ደብዳቤ ላኩለት። በደብዳቤው ላይም የኤርፓስ ካርድህ ከአገልግሎት ውጪ ሆኗል፣ ከዛሬ ጀምሮም ይሄን ካርድም ሆነ የካምፓኒን ካርዱን መጠቀም አችልም፣ ምክንያቱም ሐሰተኛ ስሞችን ተጠቅሞ በካምፓኒን ካርዱ መጠባበቂያ ፍላይቶችን ሪዘርቭ ያደርግ ነበር። የዚህን ነገር ትርጉም ሳስረዳችሁ ስቲቨን ብዙ ጊዜ በካምፓኒን ካርዱ እውነተኛ ባልሆኑ ስሞች ቦታ ይዛል።
ኤርፖርት ሲደርስ ደግሞ የማያውቃቸውን ሰዎች አብሮት እንዲሄዱ ይጋብዛቸዋል። ለምሳሌ ኤርፖርት ውስጥ እሱ ወደሚሄድበት ቦታ የሚጓዝ አንድ ሰው ያገኝና ምንም ነገር ሳያስከፍለው አብሮት እንዲሄድ ይጋብዘዋል። ከዛ ስቲቭን በሐሰተኛ ስም ካምፓኒን ካርዱን ተጠቅሞ ቡክ ያደረገውን ቦታ ካንስል አድርጎ አሁን ላገኘው ባዳ ሰውዬ ሌላ ቦታ ይዝለታል። አየር መንገዱም ይሄንን ድርጊት እንደማጭበርበር ቆጥረው በዛ መሰረት የሱን ኤርፓስ ካርድ ካገልግሎት ውጪ አስደረጉት። በተመሳሳይ መለጃ ክፍሩም እሱን የመሰለ ደብዳቤ ላኩለት። እሱን ደግሞ የካምፓኒኑን መቀመጫ ቦታ እየሸጥክ ነው ብለው ወነጀሉት። የዚህ ምክንያትም በመዝገባቸው መረጃ መሰረት ጃክ ከመቶ የተለያዩ ሰዎች ጋር በረራ አድርጓል። አብዛኞቹ ደግሞ ከሱ ጋር አብሮ አይመለሱም ነበር። ማለትም ሲሄድ ይዟቸው ይሄዳል፣ ሲመለስ ግን ብቻውን ነው የሚመጣው። እና እነዚህን ፍላይቶች እየሸጠላቸው ነው ያስብላል። ይሄ ነገር ከመደጋገሙ መብዛትም የአየር መንገድ ኩባንያው ከሚወስዳቸው አንዳንድ ሰዎች ጋር ኮሚኒኬት ለማድረግ ሞከሩ። እነሱ ጋርም ለጃክ በካምፓኒን ፓሱ ቦታ እንዲወስዳቸው የከፈላችሁት ነገር አለ እንዴ በሚል ምርመራ አካሂደው ነበር። ያው ግን ጃክ እነዚህን ወንጀሎች ውድቅ አደረገ። የኩባንያውን ድርጊቶችም እንደ ጥላቻ ወሰዳቸው። ለማንኛውም ግን የአየር መንገድ ኩባንያው ካርዶቻቸውን ዲስፈንክሽን አደረጓቸው። ከነሱ ጋርም የሌሎች የተወሰኑ ሰዎችን ካርድም ከአገልግሎት ውጭ አደረጉ። ስቲቭን እና ጃክ ደግሞ ዝም አላሉ። በአሜሪካን ኤርላይንስ ላይ ብዙ ክሶችን አቀረቡ። ቢሆንም ግን በቢሊዮኖች የሚገመት ዋጋ ያለውን ድርጅት በፍርድ ቤት በኩል መዋጋት በጣም ከባድ ነው። ከእናንተ የበለጠ ብዙ የመረጃ ምንጮችና ጠንካራ ጠበቆች አሏቸው። ሰው በመጨረሻም በኩባንያውና በስቲቭን ጃክ እንዲሁም ሌሎች ካርዶቻቸው የተዘጉባቸው ተሳፋሪዎች መካከል ከፍርድ ቤት ውጪ ስምምነት ተፈጠረ። እነዚህ ስምምነቶችም ከፍርድ ቤት ውጪ ስለተካሄዱ በምን ያህል ገንዘብ እንደተስማሙ አይታወቅም። ምናልባት ለካርዶቹ የከፈሉትን ገንዘብ እንመልስላችኋለን ብሏቸው በዛ ተስማምተው ሊሆን ይችላል። ብቻ እስከዛሬም 25 ሰዎች እነዚህን ካርዶች እየተጠቀሙ ይገኛሉ። እስካሁንም ካርዶቹ እየሰሩላቸው ነው። ወደ ፈለጉበት ቦታም እንደፈለጉ መጓዝ ይችላሉ። በዚህ መልኩ የታሪኩ መጨረሻ ላይ ደርሰናል። እንደናንተ ሐሳብ ጥፋተኛው ማን ይመስላችኋል? ሁሉም ጥፋት እነዚህን ካርዶች ያቀረበው አየር መንገድ ላይ ነው ወይስ ካርዶቹን አቢዩዝ ባደረጉት ተሳፋሪዎች ላይ ነው? ህጋዊ ሌባ ወይም ዘረፋ የተባለው አገላለጽስ ለታሪኩ ይመጥነዋል? እስኪ ምን እንደተሰማችሁ ኮሜንት ላይ አስፍሩልኝ። ታሪኩ ከተመቻችሁ ቪዲዮውን ላይክ አድርጉት። ሌሎች ታሪኮችን ማየት ከፈለጋችሁ መንደራችን ውስጥ ገብታችሁ ማየት ትችላላችሁ። በሌላ ታሪክ እስክንገናኝ ሰላም ቆዩን።